ኮሌጅ ውስጥ በመግባት የኤሌክትሪክ ቆጣሪዎችን ሰርቆ ለመሰወር የሞኮረው ተከሳሽ በእስራት ተቀጣ የሳጅን ደጀኔ ውልፋታን ዘገባ ሳጅን ኤርሚያ ዘውዴ ያቀርበዋል ሄኖክ መርሻ የተባለው ተከሳሽ የኤሌክትሪክ ቆጣሪዎችን ሲሰርቅ የነበረው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ ሰባት ልዩ ቦታው ንፋስ ስልክ ቴክኒክና ሙያ ማሰልጠኛ ኮሌጅ ግቢ ውስጥ ነው ተከሳሹ የስርቆት ወንጀሉን ለመፈጸም ወደ ኮሌጁ ያመራል የጥበቃ ሰራተኞች አግኝተው ሲያናግሩት ጓደኛዬን አናግር የመለሳለሁ በማለት ወደ ውስጥ ይገባል ግለሰቡ ወዲያው 23 ቆጣሪዎችን ነቃቅሎ በመውሰድ በለበሰው ልብስ ውስጥ ደብቆ ሊወጣ ሲል መያዙን የኮሌጁ ሰራተኛ የሆነው ወጣት ቢኒያም ሙልጌታ ተናግሯል ተማሪ አይደለም ሰልጣኝ አይደለም ሰው ፈልጋለሁ ብሎ ነው መታወቂያውና ሲዞ ያገባው ከገባ በኋላም ወደ ነው ሌዘር ዲፓርትመንት ገብቶ ለስልጣን የምንጠቀመውን ብሬከር እንዳለ ፈቶ ነቃቅለ ነው የወሰደው ልብሶቹ ጃኬቶቹ ሁለቱ ጃኬቶቹ እዚህ በግራና በቀኝ ኪሶቹ ከኋላም ከፊትም ሱር ጂንስ ውስጥ አድርገዋል ኪስ ውስጥ ደግሞ ምግር ውስጥ ጠቅጥቋል እዚህ ከፊትም ደግሞ እዚህ ውስጥ ጭምር ነው የጠቀጠቀው ና የሙገር አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተሾመ መልሰው እንደተናገሩት ተጠርጣሪውን ከሰረቃቸው ቆጣሪዎች ጋር ከመያዝ ባለፈ ወደ ፖሊስ ጣቢያ እንዲሄድ በማድረግ በተደረገ ተጨማሪ ፍተሻ የደበቃቸው ሌሎች ቆጣሪዎች መገኘታቸውን ገልጸዋል መጀመሪያ ተይዞ ሲመጣ ወደዚህ ወደ ጣቢያ 19 ብሬከር ነበር ተይዞ የመጣው። በኋላ እዚህ ደግሞ ድጋሚ መፈተሽ አለብን ብለን ስንፈትሽ አራት ስሪፌዝ የሚባሉትን አራት ብሬከሮች በሱሪው ቀበቶው መታጠቂያ አካባቢ ላይ አስቀምጧቸው ነው ያገኘ ነው የተከሳሹን ጉዳይ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ለአፍቶ ምድብ ችሎት ተከሳሽ ሄኖክ መርሻ ላይ በቂ የሰውና የሰነድ ማስረጃዎችን ካሰባሰበ በኋላ ናሴ 15 ቀን 2015 ዓ በዋለው ችሎት በአራት ዓመት እስራት እንዲቀጣ ውሳኔ አስተላልፎበታል በመንግስትም ሆነ በግል ተቋማት ውስጥ ንብረቶች እንዳይሰረቁ ሁሉም የተቋማት ሰራተኞች በቂ ክትትልና ቁጥጥር ማድረግ እንዳለባቸው መልእክት ተላልፏል